ሰላም ነው ደረጃ ስራ ፈልገህ ነበር ስራ እንጂ ስራንም እዚህ ሰራተኛ ነኝ እስቲ ምናልባት እሷን ጠይቃት ስራ ካለን ጠይቃታል እሺ እናት ሰላም ነው እሺ ሰላም ነው አባ እሺ ምን እንደታገኝ ፈልገህ ነው ስራ ፈልገው ነበር ስራ ይኖራል እሺ ግን ምን እሺ አባ ሌላ ቦታ ሰርተህ ታውቃለህ ልምድ አለ ሳምቡሳ ቤትም ሰርቻለሁ ሻይ ቤትም ሰርቻለሁ እሺ እኔ ጋር ያለው ስራ መስተንግዶ ምናምን ነው እንዴት ነው መስተንግዶ ምናምን ተሞክራለህ መስራት ትችላለህ አዎ ሰርቻለሁ እሺ ትምህርት ምናምን አለ የትምህርት ደረጃ ምን ያህል ነው አዎ ትምህርት አገኘ እስከ 8 እሺ መታወቂያ አለ ዋስም የሆነ እዚህ የሚያስገባ ታያጅ ምናምን ያስፈልጋል እዚህ ለመስራት እኔ ጋር መታወቂያ አገኘ ታያጅ ምን እንደ የውጥፍቻ ነው እሺ እስቲ ይሄው መታወቂያ ምን አንዴ ነው ኦኬ የት ሀገር ልጅ እዚህ ነው ሸዋ ነው ሸዋ አይት ሻዋጂ አዳማ ዋስም ይሁን ሰው ማንንም የለም እዚህ መጣቀው ሰው ምናምን ከማን ጋር ነው የመጣው አዎ እዚህ መጥቼ ስራ ማጣው ለዛ ስራ አላፈለጋ ነው እንጂ እኔ ዋስም የለም ዋስም ይሁንም ሰው የለኝ እዚህ ከተማ አዲስ ነኝ ለዛ ነው እሺ ቻ ለማንኛውም ይሁን እስቲ ቀለል ያለ ስራ ሰጥና እስከ ዋስ ከመጣው ሀገሩን እስከምትለምድ ድረስ ያለ ዋስ ቀጥረ ያላቀም ግን ያው እንዲሁ ፊዚካልን አይቼ ትንሽ ያው ጥሩ ሰው ተመስላለህ በርታና ስራ ነገ መስራት ትችላለህ አነስ ያለ ስራ ሰጣለሁ እስከዛ ያለውታ መስራት አይቻልም እሺ አባ እሺ እሺ መጣጭ ከሌለውም ለማንኛውም በርታና ስራ ጎበዝ እሺ ሌላ ቦታ ላይ ቀይራለሁ በቃ እሺ ማንዳፍሮ ክፍሉን የሚያርፍበትን ሽንት ቤቱ ምናምን ግቢውን አሳየው በደንብ የስራ ቦታው ከዛ በኋላ ያው የሚሰራውን ነገር ታሳየዋለህ ይቀጥላል ማለት ነው ስራው በደንብ አሳየው ክፍሉንም አሳየው እሺ ልጁ በጣም ያሳዝናል ለታሪክ ተቀበረ ያላቀም ግን በጣም ያሳዝናል ብዙ ልጆች እንደዚህ ከበቀል እየመጡ ነው ያለው ነገር እንደደረገ ልጁ ስላሳዘነኝ ነው እንጂ ያለ ታሪክ ተቀበረ ያላቀም ግን በጣም ያሳዝናል እነትሽ ነው በጣም ልጁ ምስኪን ነው የራሱ ሳይው በጣም ምስኪን እንደዚህ ናቸው ከገጠር እኮ ወደ ከተማ እየመጡ በጣም እየተጨነቁ ብዙ ነገር እየሆነ በጣም ያሳዝናል እንጂ አይ ልጁ አንቺ ራስ ያጥሩ ሰነሽ ነው በጣም ያሳዝናል ሁሉም ሰው እንዳንቺ ይሆን? አዎ እስከዛሬ ነው ልጆች እንደዚህ የመጥላለ ነገር ስለምደረግ ነው አሳስበኝ ፈጣሪ ባክሽ አለው ከጎን ያ ማንደፍሮም አለ የሚቸግረን ነገር እየመጣ መጠየቅ ትችላለህ እሺ አዎ ክላሱም ተመቸህ ያረፍክበት እሺ ምሳውን በልተሃል አይደል አዎ ምሳ ሳትበላ ምንም ስራ አትስራ እሺ ጀመረም ምግብ ነው ቀርሞ እንዴት ነው ክፍሉ ተመቸህ የምኝታ ክፍል ጥሩ ነው አቃ አገሩንም ትለምደዋለህ ግቢውንም ትለምደዋለህ ከልጆቹም ተለማመድ እሺ አትፍራቸው ችግር ካለ ለኔ ያሳውቅ እሺ እኔ አለ ቀር ያለ ነገር ካለ የሚያስቸግር ነገር የተቸገርከው ነገር ለስራ ደግሞ ያልገባህን ነገር ጠይቅ እሺ አዎ ማንደፍሮ ያ ልጅ የት ሄዶ ነው ማን ነው ስሙ ነበር ፈይሳ አቤት ናስቲ ናስቲ ግባ ቁጭ በል ቁጭ በል እንዴት ነህ ደህና ነኝ እግዚአብሔር ይመስገን ስራ እንዴት ነው ስራ አሪፍ ነው ጥሩ ነው አይደለ ስራ ወር እኮ ደርሷል ጠይቀኝ ብዬ ነበረ ደሞዝ ደርሷል ምን አጣይቅም ችግር የለም ተሰጣኛለሁ ይሄ ነው ዝማ እሺ ደሞዝ በስንት ነበር ተስማማለው ሲምረምቶ ተባብለን ነበር እሺ ለማንኛው እሺ በደንብ ያዝሽ እሺ ኪስን በደንብ ጠንቀቅ ብለ ያዝሽ ፈዬ ብዙ ሌቦች አሉ እዚህ አካባቢ እሺ በቃ አረጋለሁ እሺ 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 በቃ በጣም በቃ ችግር የለም እሺ በቃ በጣም ምስኪን ያሳዝናል ይሄ ልጅ እንደው ደንባራ ነገር ነው ፈዘዝ ያለ ነው ያሳዝናል በጣም ወይኔ
Yes. አንተ ስለማትቸኩል ማለት ነው። አንተ እቺ ጉልበት ያላት ይመስላል። ላላንተ እንዳጠለ ተው እሱ ምን አገባኝ ነው በአንድ ነው መቀበላት። እርግጠኛ ነህ? አንተ ሰው ያየውና ለከነስ ቀብላ ቶሎ ተመጣለህ አንተ። እሺ ወደ ቤት እየሄድኩ ነው። ኦኬ ቤታችሁ ወደዚህ ነው? አዎ እኛ ቤት እኮ በዚህ ጋር ነው። እሺ በቃ ምን አጥፋው? አዳ ትይዝም እንዴ? አረ ማቃጥ ያለች ናት እና ማቃጥ ልጅ? አዎ ሌባ እኮ ወደኛ አለ እንዴ? አሃ ሌባ ዘመድ የለውም ማለት ነው? ታዳ ታዳ እኔ ዘመድ የለ ያለው አይደል? መቃፍን ምን ብዬ ልሰራ? አንተ ሌባ ከሆንክ እንኳን ጎደኛ ሳይሆን የእናትህ ምቃ ሰርቀህ ወደዚህ መምጣት አለብህ። አይ ይሄንማ አልስማማም አንተ ጋር። እንዴት ዘመዴ ናት መቃፍ ናት? መቃፍ ናት? አንተ እንደዚህ ነው እንዴ? ዘመዴ ናት አንተ እኮ ምን እጅ ላይ ያለ ነገር ይዛት ነው? እጅ ላይ መቃፍ ዘመዴ ነው እንዴ? እንዴት ልጅ አው ሰርፈር ካደገይ ዘመዴ
ነው ሺ አባባ ሰላምሽ አባባ ምን አጋጠመኝ አረ ምን አላውቅም እናንተ ራስዎ ኦሼ ነህ አዎ ኦሼ ነኝ አዎ ኦሼ ነኝ